ሰላም ጤና ይስጥልኝ ውድ የአንደኛ ዓመት ተማሪዎች እንደምን አላችሁ? ሁሉ ሰላም ነው? እኔ በጣም ሰላም ነኝ። በዚህ ቻናል የተለያዩ የአንደኛ ዓመት ትምህርቶችን እንሰራለን፣ እንዲሁም ደግሞ ጥያቄዎችንም እንሰራለን። ለፋይናል ለሚድ የሚያዘጋጁ ጥያቄዎችም ስለሚሰሩ ቻናሉን ሰብስክራይብ እያደረጋችሁ እንዲሁም ደግሞ ቪዲዮ ሲመቻችሁ ላይክ እያደረጋችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዲህ በዚህ ቻናል ላይ እንዳልኩት የአንደኛ ዓመት ትምህርቶች ይሰራሉ ብያለሁ። ከዚህ በፊት የሰራናቸው የሲቪክስ አንትሮፖሎጂ ቲቶሮች አሉ። እነሱን ተመልከቷቸው ማለት እወዳለሁ። ዛሬ ከቻፕተር 4 ላይ የሰራን መተን አንደርስታንዲንግ ኦፍ ገቨርንመንት የሚለው ላይ አንድ ሀሳብ ለማውራትና በዚህ ጉዳይ ላይ ደግሞ አንደርስታንዲንግ ገቨርንመንት በሚለው ላይ ልንወራ ነው ዛሬ የመጣሁት ማለት ነው። አንደርስታንዲንግ ገቨርንመንት ዋት ኢዝ ገቨርንመንት ኢን ኢትስ broadest sense to govern means to rule or to control other. Government can therefore be taken to include any mechanism through which ordered rule is maintained, its central feature being the ability to make collective decisions and the capacity to enforce them. እንግዲህ ገቨርንመንት ሲባል ከስቴት አትሪቢዩቶች ውስጥ አንደኛው ነው። ያው ሞንቴኔግሮ ኮንቬንሽን ላይ ካሉት አራት የስቴት እንትኖች አትሪቢዩቶች ውስጥ አንደኛው መሆኑን ተነጋግረናል በባለፈው ቪዲዮአችን። ይሄኛው እንግዲህ ገቨርንመንት ሲባል መምራት ማስተዳደር የሚለውን ነገር ነው የሚወክለው አይደለ? ቱል ኦር ኮንትሮል አዘር፣ ይሄ መምራት ሌሎችን መቆጣጠር ነው የሚሆነው ማለት ነው። ሴንትራል ፊውቸር ደግሞ እነ መገለጫው ቱ ሜክ ኮሌክቲቭ ዲሲዥን፣ የጋራ የሆነ ውሳኔ ወስኖ ለሁሉም የሚጠቅም ለሁሉም የሚሻል ውሳኔ ወስኖ ያንን ማስፈጸም ነው ገቨርንመንት የሚባለው ማለት ነው። thus a form of government can thus be identified in almost all social institutions like family, school, business, trade union and so on። ስለዚህ እንዲህ ለሁሉም የሚጠቅም ውሳኔ መወሰንና ያንን ማስተዳደር መንግስት ገቨርንመንት የሚያሳይ ከሆነ እንደዚህ አይነት ነገሮች ብዙ ቦታ ላይ አሉ። ፋሚሊ ላይ ይኖራል። ለምሳሌ ቤተሰብ ዋና ኃላፊ በመሆን ያን ነገሮቹን አዲስ ሀሳቦችን በማፍለቅ የሆነ ነገር መምራት ይኖራል። ስኩሎች ላይ፣ ቢዝነስ ላይ፣ ትሬድ ዩኒየን ላይ ይኖራል ማለት ነው። ነገር ግን በዚህ ቻፕተር ላይ however in our context it refers to formal and institutional process that operate at national level to maintain public order and facilitate collective action። በዚህኛው ላይ ግን እኛ የምናየው ነገር ገቨርንመንት የሚለው ሀሳብ ናሽናል ሌቭል ላይ ያለውን ወይንም ደግሞ እንደ ስቴት አትሪቢዩት አድርጋችሁ እንድትወስዱት ያሳስበናል ማለት ነው። it is a body or organ that administer a country and main organization dealing with the affair of the whole country። ይሄ ሲባል እንግዲህ it is a body or organ that administer a country and main organization dealing with the affair of the whole country። ይሄ የመንግስት ወይንም ደግሞ የካንትሪው አካል ሆኖ ሜን ኦርጋናይዜሽን ደግሞ with the affair of the whole country ለሀገሪቱ በሙሉ የሚጠቅም ነገር ነው ማለት ነው። thus government is one of the most essential component and also administrative wing of the state። ያ መጀመሪያ ላይ የተባባልነው ነው። አንደኛው እንደ አድሚኒስትሬቲቭ ዊንግ ወይንም ደግሞ እንደ አስተዳደራዊ ሆኖ የሚቀጥል ነው። in other words government can also refers to political organization comprising individual and institution authorized to formulate public policy and conduct affair of state። ይሄ ደግሞ በዚህ ገቨርንመንት ሲባል የሁለት ነገሮች ሂደት ነው አይደል? ኢንዲቪጁዋል አለ፣ ኢንስቲትዩሽን አለ። ኢንዲቪጁዋል ሲባል ኢንስቲትዩሽን ውስጥ የሚሰሩ ናቸው። ኢንስቲትዩሽን ደግሞ ኢንዲቪጁዋሎች የሚሰሩባቸው ናቸው። ሁለቱ ተቀናጅተው ነው ገቨርንመንት የሚለውን ጽንሰ ሀሳብ ያመጡት ማለት ነው። ገቨርንመንት አር ኢምፓወርድ ቱ ስታብሊሽ ኤንድ ሬጉሌት ዘ ሪሌሽንሺፕ ኦፍ ፒፕል ዊዝን ዘ ቴሪቶሪያል ኮንፍሊክት። ሰዎች በዛ ግዛት ውስጥ ያላቸውን ሪሌሽንሺፖች ሬጉሌት ያደርጋሉ፣ ስታብሊሽም ያደርጋሉ። ዘ ሪሌሽንሺፕ ፒፕል ዊዝ ዘ ኮሚኒቲ አስ ኤ ሆል፣ ፒፕሎች ደግሞ ከአጠቃላይ ከኮሚኒቲው ጋር ያለውን መጀመሪያ እርስ በርስ፣ አሁን ደግሞ ከአጠቃላይ ሲቀጥል ደግሞ ኮሚኒቲ ዊዝ ፖለቲካል ኢንቲቲ ከፖለቲካ ነገሮች ጋር ያላቸውን ግንኙነት በሙሉ የሚቆጣጠሩና ስታብሊሽ የሚያደርጉ ናቸው ማለት ነው ገቨርንመንት። ዘስ ገቨርንመንት አፕላይ ቦዝ ቱ ገቨርንመንት ኦፍ ናሽናል ስቴት ፎር ኢንስታንስ ፌደራል ገቨርንመንት ኦፍ ኢትዮጵያ ኤንድ ቱ ዘ ገቨርንመንት ኦፍ ሰብዲቪዥን ኦፍ ናሽናል ስቴት ሪጂናል ስቴት ፕሮቪንስ ሙኒሲፓል ገቨርንመንት ኦፍ ኢትዮጵያ። ስለዚህ ገቨርንመንት ሲባል ለምሳሌ እኛ ጋር እንኳን ሪጂናል ገቨርንመንት እና ናሽናል ገቨርንመንት አለ። ስለዚህ በዛ አንግል ይታያል ማለት ነው። አሁን ብዙ ጊዜ ወደ ጥያቄ ላይ ሲመጣ ምላችሁ ገቨርንመንት ሃዝ ቱ ኢሴንሻል አትሪቢዩት የሚባለው ነገር ነው። ሁለት ነገሮች አሉ ገቨርንመንት ለመባል፣ አንደኛው ኦቶሪቲ ነው፣ ሁለተኛው ደግሞ ሌጂቲሜት። እነዚህ ነገሮች እንመልከት። አውቶሪቲ ኢን ፖለቲክስ ዘ ወርድ አውቶሪቲ ኢምፕላይስ the apply to compel obediences። አውቶሪቲ የሚባለው ነገር ኃላፊነት ነው። የሆነን ነገር የማድረግ ኃላፊነት አለበት። ያን ኃላፊነት እንግዲህ ከፓወር ጋር ያላቸውን ልዩነት እናያለን። the authority apply to compel obedience ወይንም ደግሞ ሰዎች እንዲታዘዙ የምናስገድድበት መንገድ ነው። መታዘዝ ግዴታቸው ነው የሚሆነው እኛ አውቶሪቲው ካለን ማለት ነው። ምክንያቱም እኛ ኃላፊነቱ ስላለብን ማለት ነው። it can be simply defined as legitimate power while power is the ability to influence the behavior of other authority is the right to do so። ይህ እንግዲህ
ፓወር የሚባለው ነገር የሆነ ነገር የማድረግ ነገር አቅም ወይንም ደግሞ መቻል ማለት ነው። ለምሳሌ አንደኛን በጉልበት የሚበልጠን ሰው እኛን መምታት ወይንም እኛን መጉዳት ሊችል ይሆናል። ይሄ ፓወር ነው። በሆነ ነገር ከአንዱ በመብለጡ የሆነ ሰው ፓወር ይኖረዋል ግዴታ። ያን ፓወር ግን ኤክሰርሳይዝ የማድረግ መብት ሲኖረው ደግሞ አውቶሪቲ ይባላል። ሊክቲሜት ማለት ቅቡልነት ነው። ስለዚህ ያን ፓወር ያንን ኃላፊነቱን እንትን የማለት ነገር ሲኖርበት ሊክቲሜት ይባላል። ለምሳሌ አሁንም አንድኛን በጉልበት የሚበልጠን ሰው እኛን ማሰር ይችላል፣ ፓወር ሊኖረው ይችላል። ነገር ግን ሊክቲሜት ፓወር ነው ማለት አይቻልም። እኛን የማሰር መብት ያለው ፖሊስ ወይንም ምናምን ነው። ሊክቲሜት ያለው ወይንም ቅቡልነት ያለው አካል ነው ማለት ነው። ስለዚህ አውቶሪቲ ዜድ ፎር ቤዝድ ኦን ዘ አክኖሌጅድ ዲዩቲ ነው ወይንም እውቅና ያገኘ ዲዩቲ ነው ማለት ነው። ደስ አውቶሪቲ ኢዝ ሊክቲሜሲ ጀስቲፊኬሽን ኤንድ ዘ ራይት ቱ ኤክሰርሳይዝ ዳት ፓወር የተነጋገርናቸው ነገሮች ናቸው ማለት ነው። ሌላ ደግሞ ሊክቲሜሲ ነው። ሁለተኛው የመንግስት ወሳኙ ነገር ሊክቲሜሲ የሚባለው ደግሞ ቅቡልነት ወይንም ራይትፉልነስ ነው። ሊክቲሜሲ ኢዝ አትሪቢዩት ኦፍ ገቨርንመንት ዛት ፕሮምፕት ዘ ገቨርንድ ቱ ኮምፕላይ ዊሊንግሊ ቱ ኢትስ አውቶሪቲ። ያ ማለት ቅቡልነት ማለት ነው። ለምሳሌ አንድ ሰው ወደ ምርጫ የመጣው በምንድን ነው የሚለውን ነገር መመልከት ነው። ወይም ደግሞ ወደ ፖለቲካ ስልጣን የመጣው በምንድን ነው? በምርጫ ከሆነ ሊክቲሜት ነው፣ ያለ ምርጫ ከሆነ ደግሞ ኢሊክቲሜት ነው ማለት ነው። ስለዚህ ሊክቲሜሲ ማለት ገቨርንዱን ወይንም ተገዢው በአግባቡ ለዚህ ስልጣን እንዲገዛ የሚያደርገው ነገር ነው፣ በአግባቡ ማለት ነው። ምክንያቱም በቅቡል በሆነ መንገድ ስለመጣ ማለት ነው። ለምሳሌ የአንድ የፖለቲካን ፓርቲኛ የምንቀበለው በምርጫ ከመጣ ነው አይደለ? ካልሆነ ኢሊክቲሜት ነው ማለት ነው። ኢት ኮንፈርስ ኦር አን ኦርደር ኦር ኮማንድመንት ኦን አውቶሪቲ ኦር ቢንዲንግ ካራክተር ዘስ ትራንስፎርሚንግ ፓወር ኢንቱ አውቶሪቲ። ባይ ዘ ዌይ ፓወርን ወደ አውቶሪቲ የሚያስተላልፈው ሊክቲሜሲ ነው። ሊክቲሜሲ ቅቡልነት ነው። ስለዚህ ቅቡልነት ስናገኝ ብቻ ነው ፓወራችን ወደ አውቶሪቲ የሚቀየረው ማለት ነው። እነዚህ ሁለት ነገሮችን እንድታያዟቸው በአክብሮት ጠይቃለሁ። እንግዲህ ሌላ የምናየው በዚህ ቪዲዮ ላይ የምንመለከተው ፐርፐዝ ኤንድ ፈንክሽን ኦፍ ገቨርንመንት የሚለው ነው። ይሄ የመንግስት ሚናው ተግባሩ ምንድን ነው? ለምንድነው የሚያስፈልገው መንግስት የሚለውን እስኪ አጠር አድርገን እንመልከት። የመጀመሪያው ሰልፍ ፕሪዘርቬሽን ነው። ሰልፍ ፕሪዘርቬሽን ማለት ደህንነትን መጠበቅ ወይንም ሰላም ማስከበር፣ መቆየት፣ መቆምን ማድረግ ማለት ነው። ኒርሊ ኦል ገቨርንመንት አት ሊስት ክሌም ቱ ሃቭ ዴር ፐርፐዝ ኤስታብሊሽመንት ኦፍ አን ኦርደር ዛት ፐርሚትስ ፕሪዲክቴቢሊቲ ዊች ኢን ተርን ፕሮሞት ኤ ሴንስ ኦፍ ሴኩሪቲ አሞንግ ገቨርንመንት። ስለዚህ ደህንነት ስሜትን በህዝቡ ውስጥ የማድረግ ነገር ወይንም ደግሞ ሰላምን ማስከበር ኦርደርን ማምጣት ነው። ዲስ ሜይ ቢ ትሩ ዌዘር ገቨርንመንት ኢዝ አውቶክራቲክ ኦቶሪታሪያን ዲሞክራቲክ። The Virgin State also take a primary purpose the defense of country territory against external attack። ስለዚህ ታች ላይ ጠቅልል ሲያደርገው the first and primary purpose and function of government እንደውም እንደዚህ የሚል ጥያቄ አይቻለሁ። the first and primary purpose and function of government የሚል ማለት ነው። ስለዚህ ምን ናቸው? ፕሪቬል ኦርደር፣ ፕሪዲክቴቢሊቲ፣ ኢንተርናል ሴኩሪቲ እና ኤክስተርናል ዲፌንስ። በተለይ መጨረሻ ላይ ያሉት ኢንተርናል ሴኩሪቲ ሀገራዊ ውስጣዊ ደህንነት፣ ኤክስተርናል ዲፌንስ ደግሞ ሀገሪቷ ወይንም ስቴቷ ከውጭ እንድትወረራ ከውጭ ጥቃት የሚያድን አድሚኒስትሬቲቭ ዊንግ ገቨርንመንት ነው። ፈንክሽኑም ያ ይሆናል ማለት ነው። ሌላ ዲስትሪቢዩሽን ኤንድ ሬጉሌሽን ኦፍ ሪሶርስ ነው። ሌላ የመንግስት ኃላፊነት ኦል ገቨርንመንትስ ኢንቫሪያብሊ ፕሌይ ዘ ሮል ኦፍ ዲስትሪቢዩቲንግ ሪሶርስ ኢን ዴር ሶሳይቲ። ይሄ ደግሞ የሀብት ክፍፍልን ማረጋገጥ ነው። ኢን አዲሽን ገቨርንመንትስ አር ዘ ኦንሊ ኢንስቲትዩሽን ዛት ዲተርማይን ዌዘር ሪሶርስ አር ጎይንግ ቱ ቢ ኮንትሮልድ ባይ ፐብሊክ ኦር ፕራይቬት ሴክተርስ። ይህንን ነገር ደግሞ በፐብሊክ ነው በፕራይቬት ሴክተር ነው ብሎ የሚወስነው ብቸኛው ገቨርንመንት ነው ማለት ነው። የሀብት ክፍፍሉ እንዴት ነው? ይሄ እንግዲህ እንደምታውቁት ነው ኮማንድ እና ፍሪ ማርኬት ኢኮኖሚ እንደሚባለው ማለት ነው። ታች ላይ ይላል ሰብ ገቨርንመንት ሜይ ዲሳይድ ዛት ዘ ሪሶርስ ሹድ ቢ ኮንትሮልድ ባይ ፐብሊክ ዊች ኢዝ ኖን አስ ሶሻሊስት ስቴት አዘር ሜይ ቢ ዲሳይድ ኮንትሮልድ ባይ ፕራይቬት ሴክተር ዊች ኢዝ ካፒታሊስት ስቴት። ታች ላይ ወርድ ይልና ደግሞ ኢን አዲሽን አዘር ስቴት ሜይ ፕሌስ ኢን ቢትዊን ዛት ኢዝ ዘ ሪሶርስ ኩድ ቢ ኮንትሮልድ ባይ ቦዝ ፐብሊክ ኤንድ ፕራይቬት ሴክተር። ይሄ ሚክስድ ኢኮኖሚ ነው። ስለዚህ ፕራይቬት፣ ሚክስድ እንዲሁም ደግሞ ሶሻሊስት ኢኮኖሚ ብሎ የሚወስነው መንግስት ብቸኛ ነው ማለት ነው። ሌላ ማኔጅመንት ኦፍ ኮንፍሊክት ገቨርንመንት ዩዥዋሊ ዴቨሎፕ ኤንድ ኮንሶሊዴት ኢንስቲትዩሽን ኤንድ ፕሮሲጀር ፎር ማኔጅመንት ኦፍ ኮንፍሊክት። ይሄ ደግሞ የግጭቶችን የሚፈታው ወይንም ደግሞ ወጣ ያሉ ግጭቶችን የሚፈታው የሚቆጣጠረው መንግስት ነው ማለት ነው። ዲስ ሜይ ኢንክሉድ ለምሳሌ ግጭቶችን በጁዲሻሪ ኦርጋናይዜሽኑ ይፈታል፣ በሌጅስሌቲቭ በኩል ይፈታል ህግ በማውጣት፣ በኤክስኪዩቲቭ በኩል ይፈታል ህግን በማስፈጸም እንዲሁም ደግሞ ህግን በመተርጎም በጁዲሻሪው በኩል ይፈታል ማለት ነው። ሌላ ደግሞ ፉልፊልመንት ኦፍ ሶሻል ኦር ግሩፕ አስፓይሬሽን ነው። ይሄ ደግሞ ቱ ፉልፊል ዘ ጎል ኢንትረስት ኦፍ ሶሳይቲ አስ ኤ ሆል ኤንድ ቫሪየስ ግሩፕ ዊዝን ዘ ሶሳይቲ።
ዲስ አስፓይሬሽን ሜይ ኢንክሉድ ፕሮሞሽን ኦፍ ሂውማን ራይት ኮመን ጉድ ኢንተርናሽናል ፒስ። ይሄ ደግሞ የግሩፖችን ወይንም ደግሞ የሶሻሎችን ፍላጎት ወይንም የሚፈልጉትን ነገር ያስፈጽማል ማለት ነው። ለምሳሌ እንደዚህ የጋራ የሆነ ሀሳቦች ሲነሱ፣ የሂውማን ራይት ጥያቄዎችን፣ የኢንተርናሽናል ዓለም አቀፋዊ ሰላም ሁኔታዎችን ሲነሱ ግሩፖች ሲጠይቁ ይህን ጉዳይ በበላይነት የሚያስፈጽመው መንግስት ይሆናል ማለት ነው። ሌላ ፕሮቴክሽን ኦፍ ራይት ኦፍ ሲቲዝን፣ ይህ ደግሞ የዜጎችን ደህንነት መብትን መጠበቅ ነው። ሰም ገቨርንመንት ስፔሻሊ ዞች ኦፍ ኮንስቲቱሽናል ኤንድ ዲሞክራቲክ ገቨርንመንት አር ስታብሊሽድ ፎር ዘ ፕሮቴክሽን ኦፍ ኤቭሪ ሲቲዝን ሁማን ዲሞክራቲክ ፖለቲካል ሶሻል ኢኮኖሚካል ኤንድ ካልቸራል ራይትስ። ይሄ ደግሞ ፕሮቴክሽን ኦፍ ራይት ኦፍ ሲቲዝን የሚባለው ሰም ገቨርንመንት ስፔሻሊ ዞች ኦፍ ኮንስቲቱሽናል ዲሞክራቲክ፣ እንደዚህ ኮንስቲቱሽናል እና ዲሞክራቲክ የሚባሉት በተለይ ዋና የተቋቋሙበትም ዓላማ ይሄ ነው ማለት ነው። ፕሮቴክሽን ኦፍ ፕሮፐርቲ የምታውቁትም ነገር ነው። ኢምፕሊሜንቴሽን ኦፍ ሞራል ኮንዲሽን፣ ፕሮቪዥን ኦፍ ጉድ ኤንድ ሰርቪስ፣ እነዚህ ነገሮች ናቸው ማለት ነው። በተረፈ ጥያቄ ሀሳብ አስተያየት ካለ ኮመንት ላይ አሳውቁኝ። የዛሬውን አውቅቻለሁ። መልካም ጊዜ ይሆንላችሁ።